ለናስተልን የተከበራችሁ ነው ተደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የለተ አርብ ዳር 25 ቀን 2013 ዓ.ም ለታዊ ዜናዎችን አዘጋጅተን ቀርበናል ከለታዊ ዜናዎቹ ጋር አብራችሁ ቆይታ የማደርገው አባይ ዞሩ ነኝ አርስተ ዜናዎችን አስቀድማለሁ ውቅሮ ላይ እጅ ከሰጡ በኋላ ብሔር እየጠየቁ 3 አማራዎችን 2 ኦሮሞዎችንና አንድ ከደቡብ የኮንሶ ብሔረሰብ ተወላጅን ሲረሽኑ ባይኔ አይቻለሁ ሲል ካዲው ዋት ውቅሮ በሰሜን እዝ የመከላከያ ሰራዊት ላይ ከፈጸመው ጥቃት የተረፋባል ምስክርነቱን ሰጠም ዮልያ ከተማና ያካባቢው ኗሪዎች ለውጥ እንዲመጣ ውድ ህይወታቸውን የከፈሉ ሰማዕታትን 3ኛ ዓመት መታሰቢያ በሰላማዊ ሰልፍና በልዩ ልዩ ዝግጅቶች ዘከሩ የአማራ ተማሪዎች ማህበራት ተማን አንድ ዓመት ሙሉ ደብዛቸው ለጠፋው የአማራ ተማሪዎች ፍትህ እንዲሰጣቸው ጠየቀ መደበኛም የቀዶ ጥገና ስራ የጀመረው የዶክተር አምባቾ መኮንን የጠገዴ ቅራቅር የመጀመሪያ ደረጃ የመታሰቢያ ሆስፒታል ያሉበት የግባት ጉልቶች እንዲሟሉለት ተጠየቀ። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን እኒህንና ሌሎችን ዜናዎች ይዘን ቀርበናል። እንድትከታተሉን በአክብሮት እየጠየቅን ወደ ዝርዝር ዜናዎቹ እናመራለን። ውቅሮ ላይ እጅ ከሰጡ በኋላ ብሔር እየጠየቁ 3 አማራዎችን 2 ኦሮሞዎችንና አንድ ከደቡብ የኮንሶ ብሔረሰብ ተወላጅን ሲረሽኑ ባይኔ አይቻለሁ ሲል ካሪው ዋት ውቅሮ በሰሜን እዝ የመከላከያ ሰራዊት ላይ ከፈጸመው ጥቃት የተረፋባል ምስክርነቱን ሰጠም። ካዲው ዋት ውቅሮ በነበሩ በሰሜን እዝ የመከላከያ ሰራዊት አባላት ላይ ከፈጸመው ጥቃት የተረፋባል ምስክርነቱን ለአማራ ሚዲያ ማዕከል አጋርቷል። አባሉ በአሁኑ ሰዓት በሰሜን ጎንደር ዞን ደባርቅ ከተማ እንደሚገኙ በመግለጽና ደማቅ አቀባበልና ክብካቤ ያደረጉላቸው የሚገኙም የበየዳም የደባርቅና ያካባቢው ኗሪዎችን አመስግኗል። ያላሰብነው አጋጠመን ያለው ካዲው ዋት ለግድያ ካሰማራው ገዳይ ቡድን ውሮ ላይ የተረፈው የመከላከያ ሰራዊት አባል መጀመሪያ ላይ ዋርድያውን በጥይት ገደሉና ምሽጉን ተቆጣጠሩት ይለናል። አባሉ ሲቀጥል ከጓዶቻችን ጋር እንዳንገናኝም ኔትወርኩንና ራዳሩንም ጭምር ተዘጋም ከመረጃው ጫ አደረጉን ይለናል። አገር ሰላም ብለን በተኛንበት ተኩስ ከፈቱብን። እኛም ወዲያውኑ ልብሳችን በመልበስ ቦታ ቦታ ያዝን ራሳችን ለመከላከል ተኩስም ገጠምን። ከሌሊቱ 5:40 ጥቅምት 24 ቀን 2013 ዓ.ም ጀምሮ እስከ ቀኑ 6 ሰዓት ድረስ ተኩስ ቀጠለም። የሚደርስ አካል አልነበረም። ውሃት ቦታዎችን ቀድሞ በሙሉ ተቆጣጥሮ ከበባ አድርጓል። እኛም ጥይት ሲንጨርስ ያዙንና ለ15 ቀናት ያህል በውቅሮ ጨለማ ክፍል አንድ ዳቦና የተበላሸ ምግብ በመስጠት አሰሩን። ቁርስ ይሰጣሉም፣ ምሳ ይዘላሉም፣ ራት ይሰጣሉም፣ አንድ ዳቦም። ለ15 ቀናት በውቅሮ አንድ ሆቴል ግራውንድ ውስጥ ነው ያሰሩን። 170 እንሆናለን። ከመካከላችን 11 ሴቶች ናቸው። ከ15 ቀናት ቆይታ በኋላ ወደ ጫካ ወሰዱን። እስከ ህዳር 19 ቀን ድረስ እዛው አቆዩን። ትርፍ ቃል ተናጋራችሁ ተብለው ተመርጠው የተረሸኑም አሉም። የቆሰሉትም ተገቢ ህክምና አላገኙም ይለናል አባሉም። በመቀጠል 3 ምርጫ ሰጡን። ልዩ ኃይል ሆናችሁ ከኛ ጋር ታከሉን፣ ካልሆነም ከመከላከያ ወጣችሁ በትግራይ በሰላም ኗሪ መሆን፣ መሄድ አለብኝ የምትሉ ከሆነ ከመከላከያ ወጣችሁ ወደ ቤተሰብ መሄድ የሚሉ አማራጮችን አቀረቡልን። እኛ ለሀገር እንጂ የወጣን ለአንድ ክልል አይደለም በማለታችን ሚሊተራችን አስወልቀው አቃጠሉብን። አንድ ለመከላከያ የወገነን ትግሬም ወዲያውን ገደሉት። አንድ ሌላ ትግራዊ የመከላከያ አባል ግን ነሱን ተቀላቅሎ እኛን ወጋም። ሁሉንም የመሳሪያ ዲፖ አሳያቸው። በመጀመሪያም የትግራይ ተወላጆችን ረፍት እያሉ በመውሰድ መሬት ሰጧቸው ነበር። የትግራይ ተወላጅ ሆኑ ከፍተኛ የመከላከያ አዛዦቹም ዙረው ወቅተውናል፣ አስወግተውናልም። ከዛም በሌሊት መጥተው ፌስታላችሁን አስቀምጡ፣ ልብስ አውልቁ አሉን። ቅያሬ ልብስ እንዳንይዝ አደረጉም። አብዛኞች በቁምጣና በፓንት ወጣን። ሜዳ ላይ አውጥተው በብርድ ሲያስመቱን አደሩም። ከሌሊቱ 4:00 እና 10:30 ላይ በመኪና ጭነው ወደ ተከዜም የአማራና የትግራይ ድንበር ላይ አራገፉንና ተሻገሩ አሉን። ቁስለኛም ስላለና ውሃውም በመሙላቱ በከፍተኛ ችግር ተሻገርን። ከፊሎች ወደ ተከዜ ጀልባ ለማግኘት በሄዱበት ተኩስ ተከፈተባቸው። ይሙቱ አይሙቱ አናውቅም። ከኛ ጋር ሲጓዙ ከነበሩት 8 ቁስለኞች መንገድ ላይ ሞተዋል። ሐሙስ ወጥተን ከአራት ቀናት ቆይታ በኋላ ሰሜን ጎንደር በየዳ ደረስን። ከዛም ደባርቅ አቀባበሉ ልዩና ፍጹም የማይረሳ ነበር ሲል አመስግኗል። ከፍተኛ አመራሮችንና ሴቶችን በሙሉ ለይተው ወስደዋል። 850 ሴቶች አሉ በዙ ውስጥ። ከኛ ጋንታ ጡት ተቆርጠው የተገደሉ ሴቶች አሉም ተብሏል። ጥቃቱን የፈጸሙት የህወሓት ሚሊሻ ልዩ ኃይል ከማህበረሰቡም በርካታ ተባባሪ ነበር። የትግራይ ተወላጅ የሆኑ የመከላከያ አዛዦችም እንዲሁ ዋና ገዳይ አስገዳዮች እንደሆኑ ከሞት የተረፈው አባል ምስክርነቱን ሰጥቷል። ስለ ጉዳዩ ያነጋገርናቸው በሰሜን ጎንደር ዞን የአዋራ ብሔራዊ ንቅናቄ አብን
ያደረጃጀት ዘርፍ ኃላፊም የሆኑት አቶ ያሮግ ሙልጌታም የተፈጸመው ጥቃት የሚያሳዝንና ልብ የሚነካ ሆኖ አግኝተነዋል ይላሉ። ከጥቃቱ ከተረፉት የተወሰኑትን ማነጋገራቸውን የገለጹት አቶ ያሮግ የመታፈናቸው ዜና ከተሰማበት ጊዜ ጀምሮም ከፍተኛ ህዝባዊ ቁጣ መቀስቀሱን ተናግረዋል። ከህወሓት የክደት ጥቃት የተረፉት የመከላከያ ሰራዊት አባላት ወደ በየዳ እየመጡ መሆኑን ከሰማንበት ጊዜ ጀምሮም ጃናሞራ ገጠር ቀበሌዎች በመውረድ እገዛ አድርገዋል። ከዛም በየዳ ሉዋሪና ዲሊብዛ ደርሰው አቀባበል ከተደረገላቸው በኋላም ወደ ደባርቅ አቅንተዋል። የደባርቅ ነዋሪዎች የተለያዩ አደረጃጀቶችን ሞቅ ያለ አቀባበል በማድረግ በደባርቅ ዩኒቨርሲቲ ግቢ እንዲያርፉ አድርገዋል ያሉት አቶ ያሎም የተረፉት አባላትም ደስተኛ ናቸው ብለዋል። በሰሜን ጎንደር ዞን የአብን ማስተባበሪያ ጽህፈት ቤትም ለጃናሞራ፣ ለበየዳ፣ ለደባርቅና ለአካባቢው ህዝብ ለመከላከያ ሰራዊት አባላት ላደረገው የሞቃ አቀባበልና ክብር ላቅ ያለ ምስጋናችን ይድረስ ብለዋል። በቀጣይም ራስን ብሎም አካባቢውን ነቅቶ መጠበቅ አስፈላጊ ነው ያሉት አቶ ያለው አብን ያለምንም ልዩነት ከአማራ ወጣቶች ማህበር፣ ከፋኖም፣ ከጸጥታ መዋቅሩ፣ ከብልጽግናና ሌሎች አደረጃጀቶች ጋር በመናበብ እየሰራ መቆየቱን እየሰራ መሆኑና ለቀጣይም አጠናክሮ እንደሚቀጥልበት አስታውቀዋል። የወልዲያ ከተማና የአካባቢው ነዋሪዎች ለውጥ እንዲመጣ ውድ ህይወታቸውን የከፈሉ ሰማዕታትን ሶስተኛ ዓመት መታሰቢያ በሰላማዊ ሰልፍና በልዩ ልዩ ዝግጅቶች ዘከሩ። የአማራ ወጣቶች ማህበር በወልዲያ አስተባብሮታል የተባለውን የሰማዕታት መታሰቢያ ዝግጅት እንዴት ነበር ስንል የአማራ ወጣቶች ማህበር ሊቀመንበርን ወጣት አስናቀ መንገሻን አነጋግረናል። ወጣት አስናቀም ትናንት ዳር 24 ቀን 2013 ዓ.ም በተከናወነው ሶስተኛ ዓመት የወልዲያ ሰማዕታት የመታሰቢያ ዝግጅት ላይ ከፍተኛ ቁጥር ያላቸው የወልዲያና የአካባቢው ነዋሪዎች መሳተፋቸውን ገልጧል። የወልዲያ ነዋሪዎች በአካባቢው ሰላማዊ ሰልፍም አማራም ላይጨርስ አይጀምርም፣ በህዳር 24 የፈነጠቀው የፍትህ ጮራ በክንዳችን ጽፈነዋል፣ ህዳር 24 የአማራ የፍትህ ጥያቄ መልስ የጀመረበት የነጻነታችን ቀን ነው፣ አማራነት አቃፊነት ነው፣ አማራነት ዓለም አቀፋዊነት ነውና የመሳሰሉ መልእክቶችንም አስተጋብተዋል። አስናቀ ዕለቱን ሲያስታውሰውም ህዳር 24 ቀን 2010 ዓ.ም ነበር። የወልዲያና የመቀሌ ከተማ የእግር ኳስ ጨዋታ ላይ በትህነግ ባለተልእኮም በአማራ ላይ የተሰነዘረውን ትንኮሳና ስድብ ተከትሎም የተከሰተውን ግርግር ከማርገብ ይልቅ የጸጥታ አካላት በተኮሱ ጥይት መምህር ታምሩ ተገደለ ይለናል። ከተማዋ ስትናጥ ዋለች፣ ከፍተኛ ንብረትም ወደመም። ከሁለት ወራት በኋላም የጥምቀት በዓል በተለያዩ አካባቢዎች ተከብሯል። በማግስቱ ጥር 12 ቀን 2010 ዓ.ም በወልዲያ ከተማ በድምቀት በሚከበረው የቃና ዘገሊላ በዓል ለመሳተፍም በብዙ ሺዎች የሚቆጠር ህዝብ ተገኝቷል። ሰላም ለማስከበር በሚል በወልዲያ የተገኙት ስናይፐር፣ መትረጌስና ሌሎች የቡድን መሳሪያዎችን የታጠቁ ባለቀይ ቦኔት የህወሓት አጋዚ ወታደሮች ወያኔ በማለት ተቋማቸውን በሚገልጹ ወጣቶች ላይ ተኩስ በመክፈት ንጹሐንን ገደሉ። አጋዚዎቹ በወልዲያ ቅዱስ ሚካኤል ቤተክርስቲያን በዓሉን ሲያከብሩ በነበሩ በምዕመናን በታቦትና በወጣቶች ላይም ቦምብ ወረወሩም፣ የጥይት ማዕትም አዘነቡም፣ በርካታ የወልዲያ አማራዎችን ገደሉ ይለናል ወጣት አስናቀም። ህዝባዊ ቁጣው ገንፍሎም ከፍተኛ ንብረትም ወደመም። ከዛም ህዝባዊ እምቢተኝነትና የለውጥ ትግሉ ተቀጣጥሎ ከወልዲያ ወደ መርሳም፣ ሮቢት፣ ራያ ቆቦ፣ ጎብዬና ሌሎች አካባቢዎችን ተዛመተም። ላለፉት ዓመታት ሲከፈል የነበረው መስዋዕትነትና ትግል እንዳለ ሆኖም ሐምሌ 5 ጎንደር ላይ የነበረው ተጋድሎ ብሎም ነሐሴ 5 ቀን 2008 ዓ.ም ባህር ዳር ላይ የተደረገውን ህዝባዊ ተቃውሞ ተከትሎም በሰላማዊ ሰልፈኞች ላይ የተፈጸመው የጅምላ ጭፍጨፋ የትግሉን ደረጃ አሳደገው። ቀጥሎም 2010 ዓ.ም በወልዲያና በበርካታ የወሎ ቤተ አማራ አካባቢዎች እንዲሁም በሌሎችም የተከፈለው መስዋዕትነት ተደማምሮም ጠቅላይ ሚኒስትር ኃይለ ማርያም ደሳለኝን ከስልጣን እንዲወርዱ ማድረጉም ተገለጠ። በአረንጓዴ ቢጫ ቀይ የኢትዮጵያ ሰንደቅ ዓላማ ደምቆ በዋለው የመታሰቢያ ዝግጅት ላይም በሀገር መከላከያ ሰራዊት ውስጥ ተሰልፈው ለአያሌ ዓመታት የታገሉትና መፈንቅለ መንግስት እንድታደርጉ ነው በሚል ከነ ጀኔራል ተፈራ ማሞም ከነ አምሳ አለቃ አበበ መልኬና ከሌሎችም የጦር መኮንኖች ጋር ስለ ህዝብና ስለ ሀገር ሲሉ ለዘጠኝ ዓመታት ያህል በእስር የማቀቁትና በመጨረሻም በሰኔ 2011 ዓ.ም በመንግስት ጦር የተገደሉት የብርጋዴር ጀኔራል አሳምነው ጽጌ ፎቶቸው በባነር ተሰርቶም ታስበው ውለዋል። በሎቱም የወልዲያ ከተማ አስተዳደር ከንቲባ አቶ አህመድ ያሲን በተገኙበት የትግሉን ቅብብሎች ለማሳየት ሲባል በወልዲያ ጎንደር በር በተባለ አካባቢ የሰማዕታት መታሰቢያ አደባባይ ተሰይሟል ያለው ወጣት አስነቀም የአደባባዩ ዲዛይንና ሌላም ሽልማት ለተጎጂ ቤተሰቦች የተበረከተ መሆኑን አውስቷል። በመታሰቢያ ዝግጅቱ ላይም ራያ ጤነኛም የወልዲያ ከተማ አስተዳደር ከንቲባና ሌሎች ተሳታፊዎችም መልእክት ማስተላለፋቸውን ተናግሯል። ወደ ቀጣዩ ዜና ስናልፍ ህዳር 24 ቀን 2010 ዓ.ም ወልዲያ ላይ ሰማዕት የሆኑ ወገኖችን ሶስተኛ ዓመት ዝክረ መታሰቢያን በተመለከተም አዎ በደማችሁ ነጻ ወጥተናል፣ ደማቅ ታሪክም ጽፈናል ሲል
የራያጥነኛ መልእክት አስተላልፏል። ህዳር 24 ቀን የወልዲያ ደመላሽ ሰማዕታቶች መታሰቢያ ቀንን በተመለከተም ራያጥነኛ ካሰፈረው መልእክት የሚከተለው ይገኝበታል። የራያጥነኛ ወይም የአማራ ወጣቶች ማህበር በራያ ቆቦም የወልዲያ ሰማዕታትን በተመለከተም ያጋራው መልእክት ህዳር 24 ቀን 2010 ዓ.ም ወልዲያ ከነማ ከመቀሌ ከነማ ሼህ አላሙዲ ኢንተርናሽናል ስታዲየም ላይ ሊካሄድ በነበረው የኢትዮጵያ ፕሪሚየር ሊግ ጨዋታ አስቀድሞም በተፈጠረ የደጋፊዎች ግጭት ምክንያት የተጀመረው ህዝባዊ እንቢተኝነት ለዛሬ ነጻነታችን ቁልፍ ሚና ተጫውቶ አልፏል። ለአማራ ህዝብ ትግል እግር ኳስ ክለቦቻችን የነበራቸው ሚና ከፍተኛ ነበር። አሁንም ትልቅ አቅማችንና ምልክቶቻችን እንደሆኑ ይቀጥላሉ። ህዳር 24 ቀን 2010 ዓ.ም ወልዲያ ላይ ሰማዕት የሆኑት ወገኖቻችን ህዳር 24 ቀን 2013 ዓ.ም ሶስተኛ ዓመት መታሰቢያቸውን ተዘክሯል። አዎ በደማቹ ነጻውተናል። ደማቅ ታሪክም ጽፈናል። እናመሰግናለን። የራያ ጥነኛ የአማራ ወጣቶች ማህበር በራያ ቆቆም። የአማራ ተማሪዎች ማህበር አተማን አንድ አመት ሙሉ ደብዛቸው ለጠፋው የአማራ ተማሪዎች ፍትህ እንዲሰጣቸው ጠየቀም። ለበርካታ አመታት በሀገራችን የፖለቲካ እንቅስቃሴ ውስጥ የተነገረው የጥላቻና የመለያየት ርዕዮተ ዓለም ፍሬ አፍርቶ በሐሰት ርክት ስሙ ማንነቱና ግብሩ ጥቁር ጥላቻ የተቀባው አማራም በየዘርፉም የሐሰት ርክት ማወራረጃ ሆኖ መቆየቱም ይታወቃል። ይህን ተከትሎ የአማራ ተማሪዎች ተፈናቅለዋል፣ ለመጠነኛና ለከፍተኛ ጉዳት ተዳርገዋል። አስፈላጊ የትምህርት ሰነዳቸው ተቃጥሏል፣ ተዘርፎባቸዋል። ያስገድዶ መደፈርና የእገታ ወንጀል ተፈጽሞባቸዋል። እንዲሁም በርካቶች ግድያ ተፈጽሞባቸዋል። ባሳለፍነው ዓመት ማለትም በ2012 ዓ.ም ብቻ ከ12 በላይ ተማሪዎች ተገለዋል። እዚህ አካል የሆነው ከደምቢዶሎ ዩኒቨርሲቲ ግጭት ሸሽተው ሲመለሱ የነበሩም 17ቱ ተማሪዎች ለአንድ ዓመት ያክል ታግተው አድራሻቸው ሳይታወቅ ቀርቷል። የአማራ ተማሪዎች ማህበር አተማም የአማራ ተማሪዎች የሚደርስባቸውን ዘር ተኮር ጥቃት ለመከላከል ማህበሩ እውን ከሆነበት ቀን ጀምሮም ለችግሮች ቅድመ መከላከል፣ ችግሮች ሲፈጠሩም የሚደርሰውን ጉዳት ለመቀነስ የበኩሉን አስተዋጽኦና ድህረ መከላከል ሲያደርግ ቆይቷል። ማህበሩ በአማራ ተማሪዎች ላይ የሚፈጸመውን ሁሉን አቀፍ ጥቃት በየደረጃው አስቀምጦም ለተፈጻሚነቱም ሲታገልና ለመንግስት ጥያቄዎችን ሲያቀርብም ቆይቷል። ማህበሩ ችግር ከተፈጠረባቸው በየከፍተኛ ተቋማት ድረስ አመራር ልኮም በመጎብኘት በማንነታቸው ምክንያት የሞቱና የተጎዱ ተማሪዎችን ወደ ቤተሰብ በማድረስ ከፍተኛ ስራ ሰርቷል። ስለ ጉዳዩም ዝርዝር ጥናት እያዘጋጀ ለሚዲያ አካላትና ለሚመለከተው አካል ሁሉ ተደራሽ አድርጓል። በ2012 ዓ.ም ከደምቢዶሎ የታገቱ 17 ንጹሃን የአማራ ተማሪዎችና የተፈናቀሉ ከ35000 በላይ ተማሪዎችን በማስመልከት ሰልፍ አዘጋጅቶም ለሚመለከታቸው ሁሉ አሳውቋል። በአማራ ተማሪዎች ላይ የሚፈጸመውን ዘር ተኮር ጥቃትና መንግስት እያሳየ ስላለው ዝምተኝነት አምኒስቲ ኢንተርናሽናልን የመሳሰሉ ዓለም አቀፍ ተቋማት እንዲያውቁትም አድርጓል። ማህበሩ መንግስት በአማራ ተማሪዎች ላይ የሚፈጸመውን ዘር ተኮር ጥቃት እልባት እንዲሰጥ የታገቱ ተማሪዎችን ጉዳይ ይፋ እንዲያደርግና የተፈናቀሉ ተማሪዎች ወደ ትምህርት ገበታ የሚመለሱበትን እድል እንዲፈጠር ከጠቅላይ ሚኒስትሩ ጀምሮም የፌዴራልም የክልልም መንግስታት ባለስልጣናት ጋር በየደረጃው ውይይቶችን አድርጓለም ብሏል። ፍትህ በማንነታቸው ምክንያት ታግተው ደብዛቸው ለጠፋው 17 የአማራ ተማሪዎች ፍትህ አንድ ዓመት ሙሉ መልስ ላልተሰጣቸው የአማራ ተማሪዎችም ፍትህ አንድ ዓመት ሙሉ መልስ ላልተሰጣቸው የአማራ ተማሪ ወላጆችም የአማራ ተማሪዎች ማህበር አተማም። ማንነት ሁልጊዜ ከራስ ጋር የሚቀበር ነው ሲሉ የራያ አላማጣ ነዋሪዎች ተናገሩ። አላማጣ ከተማ የሚኖሩ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ከተማዋ ከትህነግ ቡድን ነጻ ከወጣ ቀን ጀምሮም የተሰማቸውን ስሜትና ሀሳብ በጋራ በመሆን በከተማዋ አዳራሽ ውይይት እያደረጉ ነው። በውይይቱም የትህነግ አረመኔ ቡድን በአማራ ልዩ ኃይል፣ በአማራ ሚሊሻና በሀገር መከላከያ ሰራዊቱ የተባበረ ኃይል ከአካባቢው እንዲወጡ መደረጉም ታላቅ እፎይታ ፈጥሮላቸዋል። ነዋሪዎቹ አያይዞም አሁን ያገኙትን ነጻነት ለማስቀጠል በኃይል የተቀሙትን ባህላቸውንና ታሪካቸውን የፌዴራል መንግስት ወደ ነበረው የአማራ ማንነታቸው እንዲመልሳቸው ጠይቀዋል። በከተማ የሚገኙ የሁሉም ሃይማኖት ተከታዮች አሁን ለመጣው ሰላም ህይወታቸውን ላጡ ጸጥታ ኃይሎች በጋራ በመሆን በጸሎት አስበዋል። መረጃው የሰሜን ወሎ ዞን የመንግስት ኮሚኒኬሽን ነው። መደበኛ የቀዶ ጥገና ስራ የጀመረው የዶክተር አምባቸው መኮንን የጠገዴ ቅራቅር የመጀመሪያ ደረጃ የመታሰቢያ ሆስፒታል ያሉበት የግብዓት ጉድለቶች እንዲሟሉ ለተጠየቀም የሆስፒታሉ የሜዲካል ዳይሬክተር የሆኑት ዶክተር በቆየ ምትኩ እንደተናገሩት የጠገዴ ቅራቅር የመጀመሪያ ደረጃ የመታሰቢያ ሆስፒታል ስራ ከጀመረ 3 ዓመታትን ያስቆጠረ ሲሆን በተለይ የተመላላሽ ህክምናም የተኝቶ ህክምናም የእናቶችና ህፃናት ህክምና እንዲሁም የመለስተኛ ቀዶ ጥገና የህክምና አገልግሎቶችን እየሰጠ እንደሚገኝ ገልጸዋል። ሆስፒታሉ ከቅርብ ጊዜ ወዲህ ከጀመሩ አገልግሎቶች መካከል አንዱም የመደበኛ ቀዶ ጥገና አገልግሎት ሲሆን ከአሁን በፊት በተለያዩ ምክንያቶች ሳይጀመር እንደቆየና ብዙ ታካሚዎች ሪፈር እየተባሉ
ወደ ተለያዩ የህክምና ተቋማት እየተላኩ ለተጨማሪ ወጪ ሲዳረጉ እንደነበረ አውስተዋል። አሁን ግን ችግሮቹ ሙሉ በሙሉ ተፈተዋል ባይባልም በተቻለ መጠን ክፍተቶችን በመሙላት መደበኛ የሆነም የቀዶ ጥገና አገልግሎት ስራ ማስጀመር የተቻለ መሆኑን ለማህበረሰቡና ለእናቶች ኮንፈረንስ በማድረግ እውቅና መፍጠር እንደተቻለና ሁሉም ማህበረሰብ የመጣ አገልግሎቱን ማግኘት እንደሚችል ዶክተር በቆየ ተናግሯል። በሆስፒታሉ የድንገተኛ ማህፀንና የጽንስ ቀዶ ጥገና ባለሙያ የሆኑት ኖሃሚን ዳኙን እንደሚናገሩት ደግሞ ከሆስፒታሉ ከተቀጠሩ አንድ አመትና ከዚያ በላይ ቢሆናቸውም ለሆስፒታሉ የ24 ሰዓት የመብራት አገልግሎት የደም ባንክና የመሳሰሉ ተሟላ የቀዶ ጥገና አገልግሎት መስጫም የሚያገለግሉ ቁሳቁሶች ባለመሟላታቸው መደበኛ ስራ ሳይጀምር ቆይቶ ነበር ብለዋል። አሁን ግን ችግሮቹ ሙሉ በሙሉ ባይፈቱም ከጎንደር የደም ባንክ አገልግሎት ጋር በመነጋገር የክራክር ጤና ጣቢያ የመብራት ችግር ስለሌለበት የደም ባንኩን ከዚያው በማስቀመጥ የሚፈልገውን የደም መጠን ያስመጡና ሆስፒታሉ ባለው ጄኔሬተር መብራት እየታገዙ አገልግሎቱን እንደጀመሩ ተናግረዋል። ባለሙያው አክለው እንደተናገሩት እስካሁን ድረስ 3 የወሊድና 1 መደበኛ ቀዶ ጥገና በድምሩ 4 ውጤታማ የሆነም የተሳካ የቀዶ ጥገና አገልግሎት እንደሰጡና ወደ ሆስፒታሉም ሪፈር እየተጻፈላቸው የሚመጡም ተገልጋዮች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ተገልጧል። ለቀጣይም በሆስፒታሉ የተሟሉም የቀዶ ጥገና አገልግሎት ለመስጠት የ24 ሰዓት የመብራት አገልግሎት ተስተካክሎም የደም ባንኩ ከሆስፒታሉ እንዲቀመጥ ቢደረግ የቀዶ ጥገና ክፍሉም የውሃም የልብስ ማጠቢያ ማሽንና ሌሎች ክፍተቶች ያሉበት በመሆኑ እነዚህ ችግሮች የሚመለከተው አካል እንዲያስተካክል ሲሉ መልእክታቸውን አስተላልፈዋል። ካሁን በፊት እናቶች በገጠር ባህል ሲወልዱ ከፍተኛ የደም መፍሰስ ሌሎች ተጓዳኝ ህመሞችና በወሊድ ምክንያት ለሞት ይዳረጉ እንደነበርና በሆስፒታሉም መውለድ ለህፃኑም ሆነም ለወላድ እናቶች የተሻለ መሆኑን በሆስፒታሉ ቀዶ ጥገና ተደርጎላቸው ልጆቻቸውን የተገላገሉትና በጥሩ ጤንነት ላይ የሚገኙት ወይዘሮ አታላ ባህታና ወይዘሮ አረጋሻ ያለ ምስክርነታቸውን ሰጥተዋል። የነርሲንግ ሚድዋይፈሪ አስተባባሪ የሆኑት አንዷለም ካሳው በበኩላቸው እስካሁን ድረስ በሆስፒታሉ የታካሚ ፍሰት አነስተኛ የነበረ ቢሆንም አሁን ላይ ግን ሆስፒታሉም የአገልግሎት አድማሱን በማስፋፋት ላይ በመሆኑ በተለይ የተኝቶ ህክምና የምግብ አገልግሎት በክፍል ጥበት ምክንያት እስካሁን አገልግሎት ያልጀመሩ እንደ ጸረ ኤችአይቪ መድኃኒት፣ የህፃናት ክትባት፣ የቲቪ ህክምናን የመሳሰሉትን ለማስጀመር ሲባል ለጊዜውም ቢሆን ቆርቆሮ በቆርቆሮ የሆነ ክፍል ተሰርቶም አገልግሎቶች እንዲጀመሩ ከሚመለከታቸው ወረዳ አመራሮችና አጋር አካላት ጋር በመነጋገር ችግሮችን ለመፍታት ጥረት ቢደረግም መልካም ነው ብለዋል። በቀዶ ጥገና ክፍል የሰመመን ባለሙያ የሆኑት አማኑኤል አሻግሬ እንደሚሉት ደግሞ ለቀጣይ በሆስፒታሉ ደረጃውን የተጠበቀ የቀዶ ጥገና አገልግሎት ለመስጠት ሲባል የሞኒተሪንግ ማሽን፣ የኢሲጂ ገመዶችና የመሳሰሉ የቀዶ ጥገና ክፍል ቁሳቁሶች በብዛት የሲስተም ችግር ያለባቸው በመሆኑ ማሽኖቹ በባለሙያ እንዲስተካከሉ ወይም እንዲቀየሩ መደረግ እንዳለበትም አሳስበዋል። የጠገዴ ወረዳ ኮሚኒኬሽን እንደዘገበው የኦሮሚያ ክልል ጠቅላይ አቃቢ ሕግ አቶ ልደቱ አያሌው ላይ ያቀረበውን ሁለተኛ ክስ አሻሻለ። የኦሮሚያ ክልል ጠቅላይ ፍርድ ቤት ምስራቅ ምድብ ችሎት አቃቢ ሕግ ከዚህ በፊት ያቀረበው ክስ ተጣምሮ በመሆኑና ግልጽ ባለመሆኑ ተሻሽሎ እንዲቀርብ ለትናንት በሰጠው ቀጠሮ መሰረት ነው ክሱ ተሻሽሎ የቀረበው። በዚሁ መሰረትም አቶ ልደቱ አያሌው የወንጀል ሕግ በመተላለፍ ህገ መንግስትና ህገ መንግስታዊ ስርዓቱን በኃይል ለመዳድ የተለያዩ የሽግግር መንግስት መመስረቻ ሰነዶችን አዘጋጅተውና በፈተሻም የተያዘባቸው ነው ሲል አቃቢ ሕግ ክሱን ነጥሎና ግልጽ በማድረግ አሻሽሎ አቅርቧል ነው የተባለው። ክሱን የተቀበለው ፍርድ ቤቱም የተሻሻለውን ክስን በችሎት አንብቧል። የአቶ ልደቱ ጠበቆችም በተሻሻለው ክስ ላይ መቃወሚያቸውን በጽሑፍ እናቀርብ ሲሉም የጠየቁ ሲሆን በጥያቄያቸው መሰረትም መቃወሚያቸውን ለመመልከት ለታህሳስ 2 ቀን 2013 ዓ.ም ተለዋጭ ቀጠሮ ስለመሰጠቱ ኢዴፓ በይፋዊ የማህበረት ስር ገጹ አጋርቷል። ወደ ዕለቱ መጨረሻ ዜና ስናልፍ መንግስት በሶማሌ ክልል ብዙ ግፍና በደል ሲፈጽሙ የነበሩትን የካዲውን የህወሓት አባላት በቁጥጥር ስር በመዋል ለህግ እንዲያቀርብ ተጠየቀ። የሶማሌ ክልል ከሃዲው ህወሓት ስልጣኑን ተቆጣጥሮ ለበርካታ ዓመታት በህዝብ ላይ የለየለት ግፍና በደል እንዲሁም ዝርፊያ ሲፈጽምባቸው ከነበሩ ክልሎች አንዱ ነው። የሶማሌ ክልል ነዋሪዎች ጀግናው የሀገር መከላከያ ሰራዊት በካዲው የህወሓት ቡድን ላይ በተቀዳጀው ድል መደሰታቸውንም ተናግረዋል። አያይዘውም መንግስት በሶማሌ ክልል ብዙ ግፍና በደል ሲፈጽሙ የነበሩትን የጁንታውን አባላት በቁጥጥር ስር በመዋል ለህግ እንደሚያቀርብ ያላቸውን እምነት የገለጹት ነዋሪዎቹም በሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፌ መሐመድ የተመራው የክልሉ መንግስት ከፍተኛ የልዑካን ቡድን በፋፈን፣ ጀረርና ዶሎ ዞኖች ወረዳዎችና ቀበሌዎች ጉብኝት ማድረጉን ተከትሎ ነው።
ለ13 ቀናት የተካሄደው ጉብኝትና ህዝባዊ ኮንፈረንስ ከዚህ ቀደም በመንግስት ተዘንግተው የቆዩና ከጎረቤት ሀገራት ጋር የሚያዋስኑ የጠረፍ አካባቢዎችን ታሳቢ ያደረገ ስለመሆኑም ተነግሯል። ጉብኝቱ የየማህበረሰቡን ፍላጎት መሰረት ያደረጉ ስራዎችን ለመስራት ያግዛል ያሉት ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ከቅርብ ጊዜያት ወዲህ በክልሉ የሰፈነውን ሰላም ተከትሎም ህዝቡ ሰፊ የመሰረተ ልማት ጥያቄ ማንሳቱንም ተናግሯል። በጉብኝቱ ወቅት የጋሻሞም ደረሮሎት አንድ የ140 ኪሎ ሜትር የጠጠር መጠርጊያ መንገድ የመሰረት ድንጋይ የተቀመጠ ሲሆን በጀረር ዞን ያቦከር ትምህርት ቤት የማስፋፊያ ፕሮጀክትና የጋሻሞ ሆስፒታል ተመርቀዋል። ምክትል ርዕሰ መስተዳድሩ በየአካባቢው ባደረጓቸው ህዝባዊ ኮንፈረንሶች ላይ ህዝቡ የተገኘውን ሰላም በመጠበቅ ረገድ የድርሻውን እንዲወጣ ጠይቀዋል። ዜናውን ለማጠናቀር ኤፍቢሲን በመንጭነት ተጠቅመናል። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ዜናዎቹ እነዚህን ይመስሉ ነበር። ዕለታዊ ዜናዎቹን እናንተ ያደረስኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን።